ተመልካቾቻችን አሁን የደረሰን ዜና አለን ዜናውን የማሰማችው ተማ ነኝ በምዕራብ ሸዋ ዞን ደንዴ ወረዳ የግንጭ ሁለተኛ ደረጃ ትምህርት ቤት ተማሪዎች በህዝባዊ ወያኔ ሀርነት ትግራይ ኮማንድ ፖስት ወታደራዊ አገዛስር ሆነን ትምህርታችንን መቀጠል አልቻልንም በማለት የተቃውሞ ድምፃቸውን በይፋ አሰሙም የግንጭ ተማሪዎች ህዝባዊ ተቃውሟቸውን ያሰሙት በቅርብ ርቀት ላይ የሚገኙ የጋሌሳ ትምህርት ቤት ተማሪዎች ተመሳሳይ እርምጃ መውሰዳቸውን ተከትለው ነው የግንጭ ትምህርት ቤት ተማሪዎች ህዝባችን በጅምላ እየተገደለ እየታሰረና እየተዋከበ መማር አንችልም በማለት ተቃውሟቸውን ገልጸዋል የአይንማኞች ከግንጪ ከግንጭ እንደገለጹት ተማሪዎቹ የአንገዛምባዊነት ተቃውሟቸውን ለማሰማት ከትምህርት ቤቶቻቸው ግቢ ወጥተው ወደ ከተማ ሲያመሩ በአጋዚ ወታደሮች ጥቃት ደርሶባቸዋል ለአንድ ዓመት የዘለቀውና ወደ ሌሎች ክልሎችም የተስፋፋው የኦሮሞ ህዝብ የነፃነት ትግል ዳግም የተቀጣጠለው ከግንጪ ሄዳር 12 ቀን 2015 ዓ ም የዛሬ ዓመት መሆኑ ይታወቃል በተመሳሳይ ዜና ላለፉት ሶስት ቀናት ህዝባዊ ተቃውሞ ሲያሰሙ ከቆዩ የደንዲ ወረዳ የጋሌሳ ትምህርት ቤት ተማሪዎች መካከል ሀያ ተማሪዎች በትግራይ ህዝብ ነፃነት ግንባር ወታደሮች ታፍነው ወደ ጦር ላይ የጦር ማሰልጠኛ ካምፕ ተወስደዋል ህዝባዊ ወያኔ ሀርነት ትግራይ የአስቸኳይ ጊዜ አዋጅ ካወጀ ወዲህ በደንዲ ወረዳ የጊንጭና የጋሌሳ ትምህርት ቤት ተማሪዎች ያካሄዱት አደባባይ ያካሄዱት የአደባባይ ተቃውሞ በአይነቱ የመጀመሪያው መሆኑ ይታወቃል በተያያዘ ዜና ከሰባት የማያንሱ የኦሮሞ ተማሪዎች ከግንጪ በአጋዚ ወታደሮች ተይዘው በጦር ካምፖች መታሰራቸው ተናግረዋል ከታሳሪዎቹ መካከል አንዷ ሴት መሆኗም ታውቋል ከግንጪ በደረሰን ዜና መሰረት ታምራት በቃና ወርቂቱ ፋና ደገፋ ድሬርሳ ጉደታ በቀለ ገዜ ታምሩ ለገሰ ወይም ናኦል ቶለሳና ገሬ የተባሉ የኦሮሞ ተማሪዎች በአጋዚ ወታደሮች ታስረዋል የግንጪ ምንጮቻችን እንደገለጹት ህዳር 12 ቀን 2015 ዓ የዛሬ አመት ከግንጭ ከተቀጣጠለው ህዝባዊ እንብተኝነት አንደኛ አመት ጋር በተያያዘ ሁኔታ በትምህርት ቤቶችና በግንጭ ከተማ ውጥረት ነግሷል ይህ በእንዲህ እንዳለ የግንጭ ትምህርት ቤት ሀላፊዎች ከቀበሌ የካቢኔ አባላት ጋር በመሆን የተማሪዎችን ቤተሰቦች በግድ በማስፈረም ላይ ይገኛሉ የተማሪ ቤተሰቦችን የማስፈረሙ ሂደት ተማሪዎችና ቤተሰቦቻቸው በነፃነት ትግሉ ላይ ከመሳተፍ እንድቆጠቡ ለማስፈራራት መሆኑን የገለጹት ምንጮች የኦሮሞ ህዝብ ትግል ግቡን እስከምመታ ድረስ ትግላችን ቀጣይ ነው ስሉ ተናግረዋል እንግዲህ አድማጮቻችን ለጊዜው ያዘጋጀነው ዜና ይኸው ነበር